የሚባለው አሁን ምን ናገረው ለሚዲያ ሰዎች ነው ለሚዲያ ሰዎች ነው የሚዲያ ሰዎች በትግራይ ክልል የሆኑ 10 20 30 ወንጀለኞች ጥፋተኞች ሰዎች ስላሉ እንዳለ ትግራይን የሚመለከት ጉዳይ በየቀኑ ሚሳኤል የሚመስሉ ቃላቶች ብንጠቀምና ብናጠቃው የገዛ ወንድማችንን ከማጥቃት ያለፈ ትርፍ የለውም የለው የትግራይ ህዝብ አገሩን ይወዳል ሰው ይወዳል በኢትዮጵያ የነ ጉዳይ አይደራደርም እንዳይመስላችሁ ገብሮበታል ያቀዋል እኮ ኢትዮጵያዊነትን ለመጠበቅ በዘመን መካከል ዋጋ የከፈለ ህዝብ ነው ግን አሁን ችግር የሆነው ምንድነው ትግራይ ያለው ሰው ያማራውን ቁስል አያይም አማራ ያለው ሰው የትግራይን ቁስል አያይም ኦሮሚያ ያለው ሰው የሶማሌን ቁስል አያይም ሁሉም የራሱን ቁስል ያካል እንደ ጅብ ትክክል አይደለም እንደዚህ እዛ ያለው ወንድሜ ነው ምንድነው ይያለ ያለው ብሎ ጊዜ ሰጥቶ ማለት ያስፈልጋል የትግራይ ሽማግሌዎች እና አንዳንድ ሰዎች ሳናገር በጣም ሀዘን ይስማኛል ይሄ ሀገርና መንግስት ቢያንስ ባለፉት 100 አመታት እንኳን ስንትና ስንት ወራሪ ለመከላከል ትግራይ ምድረ በዳ የሆነችው በውጊያ ነው ይሄ ሁሉ ዋጋ የከፈለ ህዝብ ስንት ሺህ ልጅ የገበረ ህዝብ የሆነ ሰው አጠፋ ብላችሁ ዙሪያውን በሙሉ ልትወጉን ልታጠፉ እንዴት ሰራላችሁ አሁን እንደዛ ምናስበው እንደዛ ይፈልጋል በዚሁ ለወንድም የሚነግርህ መከላከያውን እኔ አውጥቼ የሆነ ጠላት መጥቶ ትግራይን 1 ሜትር ማጥቃት ይፈልግ መንግስት ቢተኛ እመነኝ ያማራ ሚሊሻ አይተኛም አይተኛም ኢትዮጵያዊ በዘመናት መካከል በወገን ጥቃት ላይ ተደራድሮ አያውቅም መከላከያ ማቆም አለማቆም ምናምን ያስፈልገውም ጥቃት ከመጣ የትግራይ ጥቃት የኛ የሁላችን ጥቃት ነው ግን የሚዲያ ሰዎች ነገር ሲያባብሱ ሌላውም አብሮ እንዳይሄድ ቆም ብሎ ማየት ያስፈልጋል የሃይማኖት አባቶች መምህራን ነገር በማስተዋል እንዲሆን ስራችሁን ስሩ እንጂ ትግራይም አማራም ቤንሻንጉልም ኦሮሚያም ሁሉም ተባብሮ በመኖር የሚለወጥ እንጂ በመዋጋት የሚጠቀመው ጥቅም የለም። ሁለት ምሳሌ ልንገራችሁ። ዱባይ ዩናይትድ አረብ ኤሚሬት የሚባለው 1 ሚሊዮን ህዝብ ነው በቁጥር። በውስጡ ከ10 ሚሊዮን በላይ 11 የሚጠጉ ሚሊዮን ህዝቦች ከሌላ ሀገር የመጡ አሉ። የሀገሬው ሰው 1 ሚሊዮን ነው። የውጩ ሰው ከ10 ሚሊዮን በላይ ነው። 10 እጥፍ ይበልጣቸዋል ከውጭ የመጣው ሰው። ይሄ ነዋሪው ነው። በየአመቱ ግን 130 ሚሊዮን ህዝብ እየገባ ይወጣል። 1 ሚሊዮን ህዝብ 10 ሚሊዮን መሸከም ችሎ 130 ሚሊዮን ያስተናገደ ሳምንት ሁለት ሳምንት ያስተናገደ ይሸኘ እኛ እዚህ 10 እና 20 ኦሮሞ ወይም ትግራይ እዛ ተቀመጠ ብለን ምን ገፋፋ ከሆን በቀላሉ ደንቆሮዎች ነን ማለት ነው። እኛ ሱዳን አጣበን ሱዳን 1 ሚሊዮን ገደማ ኢትዮጵያውያን አሉ። ካርቱም ብትሄዱ ኢትዮጵያ ብቻ ነው። ሱዳን አጣበን፣ ጅቡቲ አጣበን። ስለ አሜሪካ ተው፣ ስለ አውሮፓ ተው። እዚህ ትናንሽ ሀገሮች አጣበን ስናበቃ የገዛ ወገንህ በኔ ክልል አይምጣ ብሎ የሚያስብ ሰው ልንገርህ ያፈናቅላል። መቼም ግን አይለወጥም። ምክንያቱም እዚህ አልተፈታም፣ ጭንቅላቱ አልተፈታም። አሜሪካን ተመልከቱ። እስከ 9/11 የሚባለው የአልቃይዳ ጥቃት ጊዜ ድረስ በከፍተኛ እድገት ላይ ያለች ሀገር ናት። 9/11 ከመጣ በኋላ ለውጊያ 1.7 ትሪሊየን ዶላር አወጣች አሜሪካ። 1.6 ትሪሊየን ዶላር ማለት የዚህ ሩብ አፍሪካ ይመጣ አፍሪካን ይገለባብጠው ነበር። ሩቡ ለልማትና እርዳታ ሲሆን እጇን ሰብስባ ለመግደል ሲሆን ግን መነዘረችው።
መነዘረችውና አሸነፈች ወይ ተጠቀመች ወይ ካላችሁ ግምገማው የተለየ ነው። በውጊያ ማሸነፍ የለማ በሚሳኤል ማሸነፍ የለም። የጊዜ ጉዳይ ነው እንጂ ትሸነፋለህ። አንድ ሁለተኛ 9/11 ጥቃት ሲመጣ ከዚያ በፊት አሜሪካ መሄድ ቪዛ ችግር አልነበረም። ሰው አፕላይ ያደርጋል ይሄዳል። ክፍት ሀገር ነው አገሩ። ከመጣ ሁሉ ገንዘብ ይሰበስባል። በባንክ 50,000 100,000 ማንቀሳቀስ ችግር አልነበረም። አሁን አሜሪካ ውስጥ $5 ከሱ ወደ እኔ ከመጣ ፍላግ ያነሳል ባንክ ላይ። ማን ነው $5 ያንቀሳቀሰው? ለምን? አሸባሪ ነው የሚል ሐሳብ በውስጣቸው አለ። ልጅናና ነው ለህክምና ነው ለልማት ነው የለም ሁሌ ጥፋት ነው ብቻ ስለሚያስቡ ቪዛውም ዝግ ሆነ። ቪዛ ዝግ ሲሆን ዕውቀት አይፈስም ወደ ውስጥ። ቪዛ ዝግ ሲሆን ሀብት አይፈስም ወደ ውስጥ። በዚህ መንገድ ደግሞ ወጪ ያለ ውጊያ ያለ በየጊዜው የአሜሪካን ፓወርና ካፓሲቲ እየቀነሰ ሄደ። ክፍት መሆንና መቀበል ሀብትም ዕውቀትም ያመጣል እንጂ ጉዳት የለውም። እንኳን እርስ በርሳችን ለሌላውም ቢሆን መፍትሄው ግን ምንድን ነው? ጠላቱን ያለየ ችግር ያለየ ሰው መፍትሄ ያመጣ። 10 ሰው ፍለጋ የትግራይ ህዝብን ጠላቴ ብሎ ካሰበ፣ 15 ሰው ፍለጋ የአማራ ህዝብን ጠላቴ ብሎ ካሰበ ጠላቱን አለየም ማለት ነው፣ ወይም ችግር አለየም ማለት ነው። ችግር ካለየ ደግሞ መፍትሄ የለም አይመጣም። መቀራረብና መነጋገር ያስፈልጋል። በሱ ውስጥ መፍትሄ እናመጣለን። አሁን ያለው ጩኸት ይረግባል። ጊዜያዊ ነው አይምሰላችሁ። ሆያ ሆዬ ነው። ሆያ ሆዬ ለቡሄ ይሰራል እንጂ አይሻገርም። አገር ከሆያ ሆዬ በላይ ናት። ስለዚህ ረጋ ብለን ነገር ማየት ያስፈልጋል። ይሄ የሚዲያ ጉዳይ ዋይት ግሬይ ብላክ የሚባል ፕሮፓጋንዳ አለ። ዋይት ፕሮፓጋንዳ ማለት እኔ እከሌ የሚባል ሰውዬ ከዚህ መስሪያ ቤት ብዬ የማወጣው ማስታወቂያ ወይም ንግግር ነው። በተደጋጋሚ ይነገር ይችላል፣ ግን ሶርሱ ይታወቃል። ግሬ ፕሮፓጋንዳ የሚባለው ከየት እንደመጣ አይታወቅም፣ መርፌ ይወረውራል። አሁን በሶሻል ሚዲያ የምታዩት ማለት ነው። ማን የጻፈው ከየት አመጣው አይታወቅም። የፈለገውን ነገር ጽፎ ተቀባዩም ከየት ነው አይልም፣ ሰጪውም ሆን ብሎ ደብቆ ይለቀዋል። ህዝብና ህዝብ ያጋጫል። ጥቅም ያለው የመሰላችሁ ሰዎች ካላችሁ ደጋግማችሁ አስቡ። በዚህ መንገድ ማሸነፍ ፋሽኑ አልፏል። አሁን ማሸነፍ የሚቻለው በልማት በስራ በፍቅር ብቻ ነው እንጂ ሰውና ሰው እያጣላው እዛ ውስጥ የማገኘው ነገር አለ ብሎ ማሰብ ስህተት ነው፣ ኋላ ቀርነት ነው። የሚዲያ ሰዎች በአንክሮ ማስተዋል ይኖርባቸዋል። ኢትዮጵያውያንን ከኢትዮጵያውያን በማጋደል የሚገኝ ትርፍ ስለሌለ መከላከያን በሚመለከት መከላከያ እንግዲህ የት መቀመጥ አለበት፣ ለምን መቀመጥ አለበት፣ መቼ መቀመጥ አለበት የሚለውን የሚወስን አካል አለ። የሴኩሪቲ ካውንስል ያ ያላስተላለፍን በሚመለከት ትጥቅም በሚመለከት ጊዜያዊ ትሬት እና ፖቴንሻል ትሬት የአሁን ጠላትና የይሆናል ጠላትን ተንትኖ አስተላለፍ ያስቀምጣል። ከትግራይ የዛላምበሳን ድንበር ለመክፈት ስንሄድ ስመለስ ተናግሬ ነበር፣ ያስታውሱ እንደሆነ ወታደሩ ያለበት ሁኔታ አሳዛኝ ነው። ወታደሩ ያለበት ሁኔታ በጣም ከባድ ነው። ሰብሰብ አድርገን ማሰልጠን ማዘመን እንፈልጋለን። አሁን የምንሰጋበት ነገር ብዙ አይደለም፣ የሚያሰጋን ነገር የለም፣ ያለውን ነገር ስለምናውቅ ማለት ነው። ያ ካልሆነ ወታደር እዛ ቢቀመጥም ሞራል አልባ ስልጠና አልባ ወታደር ተዋግቶ አያሸንፍም። ከምንም ነገር ጋር ትስስር የለውም። ያስታውሱ እንደሆን ዛላምበሳ ደርሼ የመጣው ቀን በሚዲያ ተናግሬ ያለው ከአሁን በኋላ ፎከስ የምናደርገው ስልጠና ነው ምናምን ብዬ ተናግሬ ነበር። ምንም ከአሁን ጋር ትስስር የለውም። እስካሁን የቆየው አዋጅ ስናወጣ፣ ሪፎርም ስንሰራ፣ ስትራክቸር ስንሰራ ነው። ግን እንዳሉት የሚዲያ ሰዎች ሮንግ ሊስት ለሚወስዱ ህዝብ ያዘናጋሉ እንጂ ከአሁን ጋር ጉዳይ ትስስር የለውም። ትግራይ ስትወረር ትምህርት ላይ የነበርን ሰዎች ትምህርታችን ትተን ትዳራችን ህይወታችን ትተን ሄደን ግማሾቻችን ሞተን ግማሾቻችን እንደተከላከልነው ሁሉ ነገም በትግራይም ይሁን በጋምቤላ በሶማሌም ይሁን በቤኒሻንጉል የሚያጋጥም ችግር ካለ እኔ በኢትዮጵያውያን ጥርጣሬ የለኝም።
የጋራ ኃላፊነት ስለሆነ በትግስትና በማስተዋል ማየት ጥሩ ነው። የመከላከያን ጉዞ ማደናቀፍ ትክክል አይደለም። ትክክል አይደለም። መንግስት መጠየቅ ይቻላል። ምን ያደርክ ነው? ስጋት አለን። ዝጋ ጠብቀ ማለት ይቻላል። ከዛ ያለፈው ግን ወታደሩን ረፍ ህዝብን አትነካም በመባሉ ነው እንጂ ግጭት ሊያመጣ ይችላል። ሰው ሊሞት ይችላል። በራስ ኃይል ጉዳት ከደረሰ ደግሞ ጥፋት ነው። ለምንድን ነው እንደዛ ያደረግነው? አምና መከላከያ በአምቦ ለማለፍ ሲሄድ የአምቦ ወጣቶች ሲዘጉበት የአምቦ ወጣቶች ጨፍልቆ ያልፋል። በቦረና ሲሄድ ቦረና ወጣቶች ሲቆሙበት ጨፍልቆ ያልፋል። ያም መድገም አንፈልግም። እኛ መድገም ስለማንፈልግ አትጨፈልቅም፣ ቁም፣ ህዝቡን ስማ፣ አማክርና ተነሳል። የየትኛውም ጫፍ የኢትዮጵያ ህዝብ ግን ማወቅ ያለበት የፌዴራል መንግስት ሰራዊቱን ከአንድ ጫፍ አንድ ጫፍ ማንቀሳቀስ አብሶሉት ፓወር ነው ያለው። የማንም ምክር አያስፈልገውም። ከአንድ ጫፍ አንድ ጫፍ ሲያንቀሳቅስ ከትግራይም ይሁን ከጋምቤላ አንዲት ሜትር ቦታን ብትሆን ጥቃት እንዳይደርስባት መከላከልም ግዴታው ነው። ኢኳሊ ማለት ችግር ካጋጠመ ትግራይ ክልል መከላከል ዋነኛ ስራው ነው። ጋምቤላ ካጋጠመ ዋነኛው ስራው ነው። እንቅስቃሴ የሚደረግበት ግን በርካታ ነገሮች አሉ፣ የሚነገሩም የማይነገሩ። አሁን ለምሳሌ ሌላ ቦታ አደጋ ይደርስብን ቢሆንስ? የጋራ ፕሮጀክታችን ሊጠቃ ቢሆንስ? የምናውቀው ነገር አለ? ስንዘጋጅ በኔጋቲቭ ማየት ብቻ ሳይሆን ሌላም ነገር ሊኖር ይችላል ብሎ ማሰብ ጥሩ ይሆናል እንጂ በፍጹም አሁን ከሚወራው ወሬ ጋር የሚያያዝ ነገር አይደለም። የትግራይ ህዝብን አሳልፈን የሚሰጥበት ልብም አእምሮም ሞራልም የለንም። እንደዛ እናደርግም የለንም። በዛ አይን ቢታይ ጥሩ ይሆናል። ሚዲያዎችም ሚናቸውን እንደዛ ቢጫወቱ በጣም ጥሩ ይሆናል። አካል ጉዳተኞችን በሚመለከት ትኩረት አልተሰጠም ያሉት እህቴ ትክክል ነው። ብዙ ስራ ያስፈልጋል። በመንገዳችን፣ በቢሮአችን ብዙ ቦታ ላይ ስራ ያስፈልጋል። ይህም ልክ እንደ ሰላሙ የእውቀት ችግር ነው። የእኛ ዜጎች መብት ያላቸው መሆኑን ካለመገንዘብ የመጣ ነው። ለእነሱ የሚያስፈልገውን ነገር ማድረግ ከሁላችን ይጠበቃል። ነገር ግን በሁለት ጉዳይ ላይ ኮሜንት ማድረግ የምፈልገው ቋንቋ በሚመለከት ማንኛውንም ቋንቋ ማወቅ ጥሩ ነው። እሳቸው እንዳሉት አንድ የማይሰማን ሰው በምልክት ቋንቋ መግባባት መቻል ጥቅም እንጂ ጉዳት የለውም። ያ የማይሰማ ሰው ዛሬ እዛ ቤት ሆነ እንጂ ነገ እዚያኛው ቤት ሊሆን ይችላል። ምንም የምናውቀው ነገር የለም። በየቤታችን ሊገባ ስለሚችል ማወቃችን ጥቅም ነው። ግን ቋንቋውን በአስገዳጅ እንዲያርጉ እንደዛ አታርጉ እንደ መንግስት አይባልም። ለማወቅ እንሞክር፣ እናመቻች የሚለው ሀሳብ ጥሩ ይሆናል። ሁለተኛው የሰበታን በሚመለከት ቁጥራቸውን በትክክል አላቅም። ምናልባት ግን 1000-2000 ሊሆኑ ይችላሉ ብዬ አስባለሁ። ተማሪዎቹ ይሆናሉ? ቁጥራቸውን ያውቃሉ?